ጤናስጥልን ተመልካቾቻችን እንደምን አደራችሁ ለሰዓቱ ያለኝን ዜናዎች ይዤ ቀርብ ያለው አዳዲስና ሰበር ዜናዎችም አሉ ከዜናዎቹ ጋር ደሳለኝ ብራነኝ ተከታተሉኝ ለሰዓቱ የመጀመሪያ ዜና ሆኖ የቀረበው ያቀረብኩት ደሴት ኪዳኔ የምትባል ኤርትራዊት ህታችን ዛሬ በመኪና አደጋ መሞቷን ከቦታው የደረሰን መረጃ ያመለክታል። እንግዲህ በዚህ ዙሪያ ከዓለም አቀፍ ሳይክል ማህበር እንዳገኘሁት መረጃ የ21 ዓመቷ ኤርትራዊት ፕሮፌሽናል ሳይክሊስት ናት ዛሬ በመኪና አደጋ ህይወቷ ማለፏ የተገለጸው። ኤርትራዊት ደሴነት ኪዳኔ ዛሬ በመኪና አደጋ ህይወቷ ያለፈው ትሬኒንግ እያደረገች ነው በአስመራ የኤርትራ ዋና ከተማ መኖሪያዋም አስመራ እንደሆነ ነው ከዚህ መረጃ ለማወቅ የተቻለው። የ21 ዓመቷ ሳይክል ፕሮፌሽናል ሳይክሊስት በጣም ተስፋ የተጣለባት እጅግ የምትጠበቅ እንደሆነች ብዙ ያለም ሚዲያዎች እየዘገቡ ነው ያሉት። በተለይ በቅርብ ጊዜ በሳይክል ውድድር በጣም እየታወቀች እንደመጣች ነው። በተለይ ደግሞ በ2018 በሩዋንዳ በተደረገው ጁኒየር አፍሪካን ኮንቲኔንታል ሻምፒዮን ላይ የወርቅ ሜዳሊያ ባለቤት እንደሆነችም ያሳያል። የ94ኛውን የዓለም ሻምፒዮናም በፈረንሳይ ላይ ኤርትራን ወክላ እንደተሳተፈች ያሳያል። እንግዲህ በመኪና አደጋ ነው እንዳለፈ ህይወቷ እንዳለፈ እየተነገረ ያለው። እንግዲህ ለሷ ለቤተሰቧ እንዲሁም ደግሞ ለአድናቂዎቿ መጽናናትን እመኛለሁ። እንግዲህ የዓለም ሳይክል ማህበርም ሀዘኑን ገልጿል በትዊተር ገጹ። በፈገግታዋ በትህትናዋና ሰው በማክበሯ የምትታወቅ እጅግ በወዳ የምትሰራው ስራዋን ትታ እንዳለፈችና ለዚህም ወጣት ኮከብ የተሰማቸውን ሀዘን ገልጸዋል። በጣም እንደምትጣጣ እንዲሁም ለዓለም የሳይክል ውድድር ድምቀት እንደነበረችም እንዲሁም ለቤተሰቦቿም ለወዳጆቿም ለኤርትራውያን በሙሉ መጽናናትን ተመኝቷል። እንግዲህ በጣም በልጅነቷ ነው ከዚህ ዓለም ያጣናት ማለት ይቻላል። እንግዲህ በሱ ዙሪያ ምናልባት ቀን በሚኖረን ውይይት ቤተሰቦቻችን ሙሉ መረጃ ሊሰጡን ይችላሉ ብዬ አስባለሁ። ነገር ግን ዛሬ ከተሰሙ በጣም አሳዛኝ ዜናዎች መካከል ይሄኛው ግንባር ቀደም ሆኖ ነው ያገኘሁት። እንደምታዩት በጣም ልጅ ናት፣ ተስፋ የተጣለባት እህታችን ናት። ነገር ግን እንግዲህ ምንም ማረጋ አይቻለም። ዜናው አዲስ ሳይሆን አይቀርም። ዛሬ ከእንቅልፌ ስነሳ ነው ይሄንን ለማየት የቻልኩት። ብዙ ኤርትራውያን በማህበራዊ ገጽ ሀዘናቸውን እየገለጹ ነው ያሉት። በዚህ አስቸጋሪ ወቅት ላይ እሷም ለቤተሰቦቿም መጽናናትን እመኛለሁ። እንግዲህ እንደምታወቀው ኤርትራ በሳይክል ውድድር በአፍሪካ አይ ቲንክ ግንባር ቀደም ሀገር ነች። እንዲሁም ደግሞ ምናልባት አስመራ ጎራዬ ማለት እድሉ ያላችሁ ደግሞ እንደ ባህል የሚዘወተር ስፖርት ነው። በየመንገዱ በግሩፕ ሳይክል ስለማመዱ ብዙዎችን ታያላችሁ። በጣም አስቸጋሪ መልክዓ ምድር ላይ ጭምር በጣም በፍጥነት ስነዳ ይታያል። እና ዛሬ አይ ቲንክ ሁሌ የምሰማ ዜና አይደለም። ዛሬ ይሄን ዜና በመስማቴ ትንሽ ሀዘን ተሰምቶኛል። እዚህ ውስጥ ላላችሁ ኤርትራውያን እህቶቻችን፣ ወንድሞቻችን መጽናናትን እመኛለሁ። በመላው መሃል ቤተሰብን በራሴም ዝም እግዚአብሔር ያጽናናችሁ እላለሁ። ወደሚቀጥለው ዜና እሻገራለሁ። ተመልካቾቻችን ወደ ዋና ዝርዝር ዜናዎች ከመግባቴ በፊት እንደምታወቀው የመሃል ሜዳ የከፍተኛ ጥቃት የደረሰበት ከመሆኑ አንጻር ጎፈንድሚ ከፍቷል። ወደ ሳተላይት የማደግ እርምጃን ለመውሰድ ጀምረናል። ትላንትና ማታ በውይይት መሃል ነበረ ጎፈንድሚ እንዲከፈት
ጥያቄ የቀረበው በዛ መንገድ ጎፈንድሚ ተከፍቷል። ወደ 4000 ዶላር እንደተሰበሰበ ነው የሚያሳየው ማታ በነበረን ፕሮግራም። ከዛ ውጭ ደግሞ ቤተሰባችን አባል አበርታን ጨምሮ 1000 ከዛ በላይ ደግሞ በሌላ መልኩ ድጋፍ ተደርጓል። ጠቅላላው ደግሞ 5000 አካባቢ ማታ መሰብሰብ ተችሏል። እንዲሁ ደግሞ በሀገር ቤትም ያሉት በተከፈተው የባንክ አካውንት ማስገባት ጀምረዋል። ምናልባት በምታዩት በመሃል ሜዳ ለመሃል ሜዳ በተከፈቱ ባንኮች ማስገባት ይቻላል። በንግድ ባንክ፣ በአዋሽ ባንክ እና በብስኒያ ባንክ ነው አካውንቶቹ ያሉት። ይህንን በማድረግ መሃል ሜዳ እየደረሰበት ያለው ጥቃት ሊያስቆም እንደማይችል የምናረጋግጥበት ጊዜ ደርሰናል። አሁንም ዜና የምትከታተሉ የመሃል ሜዳ ቤተሰብ ኢትዮጵያ ኤርትራውያን እንግዲህ መሃል ሜዳን ከፍ ወዳለ ደረጃ እና በሳተላይት ኢትዮጵያውያንም ኤርትራውያንም ፕሮግራሞቻችንን የምትሰጡን ሀሳብ ከፍ ባለ ባደገ ደረጃ እንዲከታተሉ ይህንን እንድትደግፉ ማሳሰብ ፈልጋለሁ። ምናልባት የአፍሪካ ቀንድ ልዩ ልዑክ ፌልትመን ዛሬም ወደ ኢትዮጵያ እየተመለሱ እንደሆነ መረጃዎች ይወጣሉ። ነገር ግን ከዛ ፊት የሆነ ስቴትመንት አውጥተዋል። ያ ስቴትመንት በጣም በጣም አስቸጋሪ እና በእውነት ለመናገር አሁንም ኢትዮጵያና የምስራቅ አፍሪካን የአፍሪካን ቀንድ የሚያዩበት አይን የተንሸዋረረ መሆኑን ነው እየሰማን ያለ ነው። እንግዲህ ባለፈው ነበር መጥተው ለሁለት ቀን ቆይታ አድርገው የተመለሱት። ያ በዛ ቆይታ ላይ ጠቅላይ ሚኒስትሩን ማግኘት አልቻሉም። ሌሎች ኃላፊዎችን አውጥቷል። አሁን ደግሞ የአፍሪካን ህብረት ለማናገር ነው እየሄድኩ ነው የሚሉት። እንግዲህ ይሄኛው ገን ጉዞ ከመምጣታቸው በፊት ያወጡት ስቴትመንት እጅግ ጥሩ ያልሆነ ሆኖ አግኝቻለሁ። ኢትዮጵያን የማስፈራራት ነገር ዛሬም ይታያል። እንግዲህ ለምን እንደሚመላለሱ ባይታወቅም እኚህ ግለሰብ እጅግ አደገኛ መሆናቸውን ለማወቅ ተችሏል። ወደ ቀጣዩ ዜና እሻገራለሁ። ቀጣዩ ዜና ማገኘው እንግዲህ ዶክተር አብይ አህመድ በራሳቸው የግል ፌስቡክ ገጻቸው አጭር መግለጫ አውጥተዋል። በዴሞክራሲያዊ መንገድ የተመረጠ የኢትዮጵያ ሉዓላዊ መንግስት በሚፈተን ግን በማይቀለበስ የለውጥ ጉዞ ላይ ነው የሚለውን ሀሳብ ነው የጻፉት በግል ማህበራዊ ገጻቸው። መንግስት ጊዜያዊ ተግዳሮቶችን ለመፍታት እና የሽልማት ግቦችን ለማሳካት ከኢትዮጵያ ወዳጆች ጋር ገንቢ በሆነ መልኩ ለመስራት ምን ጊዜም ዝግጁ ነው ብለዋል። መሰናክሎቹ ያስተምሩናል እንጂ አያስቆሙንም። በያዝነውም የለውጥ ጎዳና ወደፊት ለመጓዝ ቁርጠኞች ነን። ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ይሄን መልእክት ያስተላለፉት። እንግዲህ ሰሞኑን ጠቅላይ ሚኒስትር ጠፍተው ነበር፣ በተለያዩ መድረኮች ብቅ ማለት ጀምረዋል። እንግዲህ ትላንትና በነበረው መድረክ መርከብ ውስጥ ነኝ፣ ሌላ ቦታ የትም አልሄድኩም ብለው በተለየ ቦታ የጠቀሱት ደሴ ኮምቦልቻ ነው። እዛ አካባቢ ግንባር አካባቢ መገኘታቸውን ብዙዎች ያወራሉ፣ ይህንንም እንደ ማስረጃ ያቀርባሉ። ኢትዮጵያ በጣም አስቸጋሪ ፈተና ሊገጥማት እንደሆነ ነገር ግን እንደምንሻገር የገለጹበት ሁኔታም ነው ያለው። ምናልባት እነዚህ ዜናዎች በዝርዝር የወጡ ሲሄዱ በደንብ የምናየው ይሆናል። ከዚህ ጋር በተያያዘ ሌላ አሳዛኝ ዜና ሆኖ ያገኘሁት ምናልባት እኚህ በምስል ላይ የምታዩት የዋግምህራ ሀገረ ስብከት ሊቀ ጳጳስ ዛሬ በትግራይ ወራሪ ታጣቂዎች ታፍነው መወሰዳቸውን የሰማ ነው ዛሬ ነው። ይሄ የቲፒኤልኤፍ እንግዲህ ለማንም የማይራራ እጅግ ጨካኝ ቡድን መሆኑን እናውቃለን። ከዚህ ጋር ተያይዞ እንግዲህ ሌሎችንም የሃይማኖት አባቶችን መነኮሳትን እንደምደፍር እንደምገድል ይታወቃል። ዛሬ እንግዲህ በምስሉ ላይ የምታዩት አባት እጣ ደርሶባቸው በዚህ ወራሪ ቡድን ታፍነው መወሰዳቸውን ነው እየታየ እየተነገረ ያለው። ከህወሓት ጋር ተያይዞ እንግዲህ አስቸኳይ ጊዜ አዋጅ በሀገሪቱ ደረጃ ተግባራዊ እየሆነ ነው ያለው። ከሱ አዋጅ ጎን ለጎን የመሳሪያ ማስረከብ ነገርም እየተዘወተረ ነው ያለው። መሳሪያ ማስመዝገብ አስመዝግቦ ደግሞ ለጸጥታ ስራ መጠቀም፣ ካልሆነ ደግሞ በጊዜያዊነት ለመንግስት ማስረከብ እንደ አንድ ዋና ግብ ተደርጎ ነው እየተወሰደ ያለው። በአዲስ አበባ ከተማ ምዝገባው እስከ ህዳር እንዲቀጥል ተወስኗል። የጦር መሳሪያ ምዝገባ ለሁለት ቀን ነበር የተፈቀደው። እንግዲህ ከመሳሪያ ብዛት እና ከፍላጎት አንጻር ነው ይህ ሊሳካ ባለመቻሉ ተጨማሪ ቀን እየተፈቀደ የሚመስለው። ይሄ በአገር ደረጃም ከፍ ብሎ ቀኑ እንደተራዘመ ነው የሚያሳየው። እንግዲህ በዚህ አጋጣሚ ተጠቅሞ መንግስት አገሪቱ ውስጥ የሚንቀሳቀሰውን የጦር መሳሪያ ማኔጅ ለማድረግ ጥሩ እድል
እንደሆነ ይስማኛል። ይሄንን እድል ተጠቅሞ ሙሉ መሳሪያዎችን መዝግቦ መቆጣጠሩ እጅግ ተገቢ ይሆናል። በዚህ በተፈቀደ ጊዜ መሳሪያዎቹን የማያስመዘግብ ሁሉ እንደ ትልቅ ወንጀል ታይቶ እርምጃ ሊወሰድ እንደሚችል ይገመታል። እንግዲህ በተሰጠው መመሪያ መሰረት የጦር መሳሪያ በግለሰቦች እጅ ያለው በዚህ እስከ ህዳር 3 ባለ ቀን ውስጥ በአዲስ አበባ በሁሉም ክፍለ ከተሞች በሚገኙ 10ም የፖሊስ ጣቢያዎችና በሌሎች ንዑሳን ጣቢያዎች እንደሚከናወን ነው እየተገለጸ ያለው። ይሄ በአዲስ አበባም እንዲሁም በአገር ደረጃም ተመሳሳይ ነው። በአገር ደረጃም ምዝገባው እስከ ህዳር 3 እንዲቀጥል ነው የተወሰነው። እንግዲህ ፈቃድ ያለውም የሌለውም የጦር መሳሪያውን ማስመዝገብ ይችላል። ነገር ግን ይህንን ተላልፎ የተገኘ ሰው በመደበቁም እርምጃ ይወሰድበታል፣ ጦር መሳሪያውም ከእጁ ይነጠቃል ማለት ነው። ይህንን ታሳቢ ያደረገ ዝግጅት ተደርጎ ይመስለኛል ተግባር ተገባ። ወደሚቀጥለው ዜና ይሻገራል። የሚቀጥለው ዜና ወደ ወሎ ግንባር ነው የሚወስደን። ዛሬ ከብዙ መገናኛ ዘዴዎች ማግኘት እንደቻልነው ከከንቲባ አዳነች አቤቤ በወሎ ግንባር በመገኘት ለሀገር መከላከያ ሰራዊት አባላት 100 ሰንጋዎችን ጨምሮ ከ20 ሚሊዮን ብር በላይ የሚገመት የዕለት ምግብና ሌሎች የአይነት ድጋፍ ያደረጉት ዛሬ ነው። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከፍተኛ አመራሮች ጋር በመሆን ነው ወደ ወሎ ግንባር ወደሚገኘው የሀገር መከላከያ ሰራዊት ያቀኑት። እዛም ለሰራዊቱ አባላት ድጋፍን ባስረከቡበት ወቅት እንደገለጹት እናንተ ኢትዮጵያውያን ለኢትዮጵያ ስትሉ ሕይወታችሁን እየሰጣችሁ እና የኢትዮጵያን አንድነት ለመጠበቅ የተፋለማችሁ ስለሆነ ውለታችሁ አለብን ብለዋል። ሀገር ለማፍረስ የመጣውን አሸባሪ የህወሓት ቡድን ለመፋለም ብቻችሁን አይደላችሁም፣ ገንዘብ ብቻም አይደለም ሕይወት ለመስጠት ዝግጁ ነን ስሉም ነው ወይዘሮ አዳነች አቤቤ የገለጹት። ዛሬ ይዘን የመጣነው ድጋፍ አብረናችሁ መሆናችንን ለማሳየት ነው ያሉት ከንቲባዋ፣ በቀጣይም ሰራዊቱ ለሰራዊቱና ለቤተሰቦቻቸው የሚደረግ ድጋፍ ተጠናክሮም እንደሚቀጥል ነው ያስታወቁት። ከዚህ ጋር በተያያዘ እንግዲህ መንግስት ቅርብ ባለፈው ሳምንት ነበረ የቀድሞ የጦር ሰራዊት ጥያቄን ተቀብሎ ወደ ማስተናገድ ገባሉ ያለው። ያን በተመለከተ በሁሉም ክልሎች ወረዳዎች እና ቀበሌዎች ምዝገባ የሚጀምረው ሮብ እንደሆነ ታውቋል። ከዚህ ጋር ተያይዞ የቀድሞ የጦር ሰራዊት ማህበር አመራሮችም እጅግ ደስታቸውን በመግለጽ ላይ ናቸው። ሐረር ክልል የሚገኙ የቀድሞ መከላከያ ሰራዊት አባላትም ህወሓትን ለመቅበር እና የሕልውና ዘመቻውን ለመቀላቀል አገሪቱንን ለማዳን የተቀረበላቸውን ጥሪ በጣም በከፍተኛ ደስታና ምስጋና ተቀብለናል ነው ያሉት። ቀድሞ በነበረው ከፋፋይ ስርዓት ተገፍተው እንደነበረ ያስታወሱት የቀድሞ የሰራዊት አባላት የህልውናውን ዘመቻውን በመቀላቀል አሸባሪውን ቡድን ቀብረው በድል ለመመለስ የአገሪቱን ሉዓላዊነት ለማስጠበቅ ዝግጁ መሆናቸውን ገልጸዋል። እንግዲህ የቀድሞ ሰራዊት ኢህአዴግ በገባ ጊዜ የደርግ በማለት ልክ እንደገባ ያፈረሰው ሰራዊት ነው። ለትልቅ እንግልት የተዳረገ ሰራዊት ነው። ነገር ግን አገር በዚህ ችግር ውስጥ በወደቀችበት ጊዜ ተመልሶ አገር ለማዳን ሲሰለፍ እናያለን። ከዚህ ጋር በተያያዘ ምስጋናችን ከፍ ያለ ነው። ምናልባት ሀገር ላይ ቂም አይያዝም። መንግስት ሲቀየር፣ ስርዓት ሲቀየር ችግር ሊመጣ ይችላል። ነገር ግን አገር ላይ ቂም እንደማይያዝ የቀድሞ ሰራዊት አሁን የሚያሳዩት ሀገራዊ መነሳሳት እጅግ ገራሚ ነው። ወደ አዲስ አበባ ላይ ደግሞ ሌላኛው ዜና ሆኖ የወጣው የሶስት የወረዳ አመራሮች 400,000 ብር ጉቦ ሲቀበሉ ነው እንግዲህ እጅ ከፍንጅ ተያዙ የሚለን። እንግዲህ ይታያችሁ፣ በዚህ አስቸጋሪ ሰዓት ላይ ሀገር በሚጥ ባለችበት ሰዓት ላይ እንግዲህ አዲስ የተዋቀረ ስርዓት ነው፣ አዲስ የተዋቀረ መንግስት ነው። በዚህ ውስጥ ያሉ የወረዳ አመራሮች በዚህ ግርግር ውስጥ 400,000 ብር ጉቦ ሊቀበሉ ሲሉ ነው እጅ ከፍንጅ የተያዙት። በጣም በጣም የሚያስገርመው ሌሎች ሁሉም በመንግስት ስልጣን ላይ የሌሉ ተራ ግለሰቦች በሚጨነቁበት ሀገርን ለማዳን ምን ማድረግ አለብን ብለን ሁላችንም በምንሰቃይበት ሰዓት ነው እንግዲህ እነዚህ ሶስት የወረዳ አመራሮች ጉቦ ሲቀበሉ እጅ ከፍንጅ ያዝኩኝ የሚለው የአዲስ አበባ ከተማ ፖሊስ። በአዲስ አበባ ከተማ በልደታ ክፍለ ከተማ ነው እንግዲህ በአንድ ክፍለ ከተማ ነው ሶስት የወረዳ አመራሮች
400 ሺህ ብር ሲቀበሉ እጅ ከፍንጅ ያስኩኝ የምለው። የተያዙ ግለሰቦች አንደኛ የልደታ ወረዳ 6 ዋና ስራ አስፈጻሚ፣ የዚህ ወረዳ 6 ግንባታ ፈቃድ ጽፈት ቤት ኃላፊና የሰላም ጸጥታ ጽፈት ቤት ኃላፊ ናቸው። እንግዲህ አንዱ ዋናው ስራ አስፈጻሚ ነው፣ ሌላኛው የግንባታ ፈቃድ ጽፈት ቤት ኃላፊ ነው፣ ሌላኛው ደግሞ የሰላምና ጸጥታ ጽፈት ቤት ኃላፊ ነው። ግለሰቦቹ 400 ሺህ ብር ጉቦ ሲቀበሉ በተደረገው ክትትል እጅ ከፍንጅ መያዛቸው ነው ዛሬ አስተዳደሩ የገለጸው። የስራ ኃላፊዎቹ ስልጣናቸውን ያላግባብ በመጠቀም ህዝብ በነፃ ማግኘት ያለበትን አገልግሎት በገንዘብ እየሸጡ እንደሚገኙ በመጥቀስ ህብረተሰቡ ይህንን ህገወጥ ተግባር በሚፈጽሙ ግለሰቦች ላይ መንግስት እርምጃ ለመውሰድ ያለውን ቁርጠኝነት በመገንዘብ ጥቆማ የመስጠት ልምዱን አጠናክሮ እንዲቀጥል አስተዳደሩ ማቅረቡን ነው ከአዲስ አበባ ብልጽግና ፓርቲ መግለጫ የተገኘው። እንግዲህ ብልጽግና ፓርቲ በአመራሮቹ ላይ እርምጃ መውሰዱ ተገቢ ቢሆንም ይህ እንግዲህ በአንድ ክፍለ ከተማ የሚገኝ 3 ኃላፊ ነው እጅ ከፍንጅ ተያዘ። እንግዲህ ያልተያዘው ስንት ይኑር የሚለውን እንግዲህ ሆዲፍ ጆ ብለን ነው የምናልፈው። የጉቦ አስቸጋሪ ነገር አገልግሎት ማዛባት ብቻ አይደለም፣ ምናልባት አሁን ባላለን የጸጥታም ችግር እንዲሁም ደግሞ የሰላም ችግር ሌላ ራስ ምታት ሆኖ ነው የሚመጣው። ከሙስና ጋር በተለይ አገልግሎት አሰጣጥ፣ በተለይ ፍትህ፣ ጸጥታ ከሙስና ጋር የሚነካካ ከሆነ ለአገሪቱ እጅግ አደገኛ ሊሆን የሚችል በሽታ ነው። ይህንን በሚገባ መልኩ ታግለን ልናስወግድ የሚገባ ነው። ህብረተሰቡ ደግሞ ከማንም በላይ ጥቆማ በማድረግ ከፍተኛውን ድርሻ እንዲወጣ ይጠበቃል። ምክንያቱም ተወደደም ተጠላም የመጨረሻው ተጎጂ የሚሆነው ህዝባችን ነው፣ የመንግስት ኃላፊዎች አይደሉም። ከህዝብ አይን የሚደበቅ ነገር ባለመኖሩ በተለይ በዚህ ሰዓት ላይ በተለይ አገር በምጥ ባለችበት በዚህ ሰዓት ላይ እንደዚህ አይነት ነገር የሚያደርጉትን ታግለን ልናሸንፋቸው ይገባል። ከዚህ በዘለለ ወደ ቤኒሻንጉል ክልል አካባቢ የምንሰማው ዛሬም አንድ ደስ የማይል ዜና አለ። በቤኒሻንጉል ጉሙዝ ክልል መተከል ዞን ላይ በንጹሐን ላይ ጥቃት መፈጸሙን ዛሬ ዶቼ ቬለ ዘግቦት አግኝቻለሁ። በጥቃቱ 4 ሰዎች ህይወታቸው ማለፉንም ነው ዘገባው የሚያመለክተው። እንግዲህ ቤኒሻንጉል ረዥም የጥቃት ታሪክ ነው ያለው፣ ሰሞኑን ጋብ ያለ ቢሆንም ዛሬም የ4 ሰዎች ህይወት ማለፉ ተዘግቧል። በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጢ ወረዳ ነው በትናንትናው ዕለት ታጣቂዎች በሰዎች ላይ ጉዳት ማድረሳቸውን የወረዳው ነዋሪዎች ለዶቼ ቬለ የገለጹት። እንደ ነዋሪዎቹ ገለጻ ከሆነ ታጣቂዎቹ አሁን በተለያዩ ስፍራዎች የነዋሪውን የቁም ከብት መዝረፍንም ጨምሮ ጥቃቶችን እያደረሱ ነው። ትናንትና ማልዳ ተጀመረ በተባለው የጥቃት ተኩስ የ4 ሰዎች ህይወት ሲያልፍ 6 ሰዎች መቁሰላቸውን ነዋሪዎች አመልክተዋል። በዕለቱ በተፈጠረው ጥቃት የቆሰሉ ሰዎች ለሕክምና እርዳታ ወደ ሌላ ስፍራ መላካቸውን መረጃዎች ጠቁመዋል። የዞኑን ጸጥታ ጉዳይ የሚመሩት የስራ ኃላፊዎች በወረዳው የተፈጠረውን ግጭት አስመልክቶ ማብራሪያ እስካሁን አልሰጡም። በኮማንድ ፖስት መጠበቅ ከጀመረ 1 ዓመት ያስቆጠረው የመተከል ዞን እንግዲህ ከአሁኑ ጥቃት ባሻገር በተለያዩ ወረዳዎች ላይ ታጣቂዎች በሚያደርሱ ጥቃት በሰውና በንብረት ጉዳት ሲደርስ መቆየቱ የሚታወስ ነው። በሺዎች የሚቆጠሩም ተፈናቅለው በየትምህርት ቤቶቹ ተጠልለው እንዳሉ ይገኛል። በተለየ ሁኔታ እንግዲህ መንግስትም ሌሎች አካላትም እንደሚገልጹት የቲፒኤልኤፍ ቀጥሎ ያለው ትልቁ ምሽግ እንዲሁም ደግሞ የግብጾችና የሱዳኖች ምሽግ ሆኖ እያገለገለ ያለው ይህኛው የኢትዮጵያ ክፍል ነው። የህዳሴ እዛ አካባቢ መገኘት አንዱ ለእንደዚህ አይነት ችግሮች ምክንያት እንደሆነ ይጠቀሳል። ነገር ግን ከቅርብ ጊዜ ወዲህ ጋብ ብለዋል። ይሄ በተጠናከረ መልኩ በህዝባችን ላይ የሚደርሰው ጥቃት ይቆማል የሚል ተስፋ አለኝ። ሁላችንም ማድረግ የምንችለውን ሁሉ በማድረግ ይህንን ጥቃት መከላከል አለብን። የጃዊ ወረዳ ፋኖ አባላት ዛሬ ወደ ግንባር መዝመታቸውን ነው የአማራ ክልል መንግስት ያስታወቀው። የክልሉ መንግስት የክተት ጥሪ በመቀበል የጃዊ ወረዳ ፋኖ አባላት በብዛት ወደ ግንባር ዛሬ ተመዋል። አሸባሪው የትግራይ ወራሪ ኃይል ለመደምሰስ ነው ወደ ግንባር የሚዘምቱ የፋኖ አባላት የገለጹት። የአባላቱ በአዊ ብሔረሰብ አስተዳደር ደመቅ ያለ አሸኛኘትም ተደርጎላቸዋል። በሽኝቱም ፕሮግራም የፋኖ አባላት በመንግስት አደረጃጀት በመካተት የጠላትን ኃይል ለመደምሰስና ለመፋለም መወሰናቸውም ተገልጿል። የብሔረሰቡ ዋና አስተዳዳሪ እንግዳ ዳኘ የክልሉ መንግስት ያስተላለፈውን የክተት ጥሪ በመቀበል በዞኑ የታጠቁ የሚሊሻ አባላት ወደ ግንባር እየዘመቱ መሆናቸውንም ገልጸዋል።
አሸባሪው ኃይል ሙሉ በሙሉ እስኪደመሰስ በትልቅ ጀብዱ በድል እንዲመለሱ ለፋኖ አባላት መልእክት ተላልፏል። ዘማች ፋኖ አባላት በበኩላቸው የኢትዮጵያ ነቀሳ የሆነውን ህወሓትን የትግራይ ወራሪ ኃይል ዳግም የኢትዮጵያ ዜጎች ስጋት እንዳይሆን ሙሉ በሙሉ ለመደምሰስ ቁርጠኛ መሆናቸውም ነው የተናገሩት። ሁሉም ዜጋ እንግዲህ መንግስትን ጥሪ በመቀበል የሌውና ዘመቻውን እንዲቀላቀልና አከባቢውን በንቃት እንዲጠብቅም ጥሪ ተላልፏል። እንግዲህ ከቅርብ ጊዜ ወዲህ ፋኖ ሌላም አደረጃጀት በመንግስት ስር ሆኖ እንዲተዳደር አቅጣጫ መሰጠቱ እጅግ ተገቢ ሆኖ ይስማኛል። በተወሰነ መልኩ ያለመግባባቶች ይፈጠሩ ነበር ቀላል ለማይባል ጊዜ፣ ነገር ግን አሁን ያ ችግር ተቀርፎ ማንኛውም ለትግል ዝግጁ የሆነ ለጦርነት ዝግጁ የሆነ አካል በየትኛውም ስም ይደራጅ በመንግስት ስር በመካተት ከአንድ ዝ በመሰጠው ትእዛዝ ነው እየሆነ ያለው። ይሄ በጥሩ ሁኔታ የሚወሳ ተገቢ መልእክት ነው ብዬ አስባለሁ። እንግዲህ በዛ ፍለፈት ባሉ ግንባሮች ላይ ኢትዮጵያውያን ወንዶችና ሴቶች እየተፋለሙ ነው ያሉት። እኛም በተለይ በሚዲያ ጋር በተያያዘ እንዲሁም ደግሞ አስተኛ መረጃዎችን በሚመለከት ሰሞኑን በአዲስ አበባም በአሜሪካም የተለያዩ ሰልፎች ተደርገው ይህንን በመታገል ወደ ግንባር ቀደም ናሬሽን መጥተዋል። የእኛም ጥያቄ ምናልባት ከዚህ ጋር ተያይዞ ደግሞ ሌላኛው ዜና ሆኖ ያገኘሁት የተወካዮች ምክር ቤት እንግዲህ ዛሬ ስብሰባ አድርጎ ነበር። መደበኛው ምክር ቤት ስብሰባ ነው ዛሬ ያደረገው። በዚህ ስብሰባ 11 አባላት ያሉት የምክር ቤት ጉዳዮች አማካሪ ኮሚቴንም ሰይሟል። ይህንንም ሀሳብ ዛሬ አጽድቋል። በውሳኔ ሀሳብ የቀረቡት የምክር ቤቱ አማካሪ ጉዳዮች አማካሪ ኮሚቴ አባላት የምክር ቤቱ አፈጉባኤና ምክትል አፈጉባኤ፣ የመንግስት ተጠሪ ሚኒስትር ዴታዎች፣ ከተፎካካሪ ፓርቲዎችና ከገዢው ፓርቲ የተወከሉ የምክር ቤት አባላቶችንም አካቷል። ምክር ቤቱ ዛሬ በስብሰባው የምክር ቤቱን ቋሚ ኮሚቴዎች አደረጃጀት ተግባርና ኃላፊነትም ለመወሰን የቀረበውን የውሳኔ ሀሳብ መርምሮ አጽድቋል። እንግዲህ አዲስ ምክር ቤት ነው። አዲስ ምክር ቤት ወደ ዝርዝር ተግባራቶች እንደገባ ነው የሚያሳየው። እንደ አዲስ አወቃቀሩንም የቀየረበት ሁኔታ ነው ያለው። በዚህም የቋሚ ኮሚቴዎች ወደ 11 ሲደራጁ በስራቸው ደግሞ እያንዳንዱ ከ9 እስከ 13 አባላትን ሊይዙ እንደሚችሉ ነው የሚጠበቀው። ለእያንዳንዱ ቋሚ ኮሚቴ ሰብሳቢና ምክትል ሰብሳቢን ጨምሮ የኮሚቴው አባላት ሹመት በአብላጫ ድምፅ ጸድቋል። ከዚህ ውጭ እነማን ምኑ ጋር ተሾሙ የሚለውንም ለማወቅ አልተቻለም። ዝርዝሩ ከዛ በላይ አልወጣም። ከዚህ ጋር ተያይዞ ከአዲስ አበባ ከተማ አስተዳደር አሁን የተሰማ ሌላም ዜና አለ። ከንቲባ አዳነች አቤቤ አገር ለማዳን ለቀረበው ጥሪ ምላሽ ለሰጡ አካላት ዛሬ ምስጋና አቅርበዋል። የከተማ አስተዳደሩ ከአዳነች አቤቤ የኢትዮጵያን ለማዳን በተደረገው የገቢ ማሰባሰቢያ ላይ ትልቅ ገንዘብ ተሰብስበዋል። ይህንንም በማስመልከት ነው ምስጋናቸውን ያቀረቡት። ይህን ምስጋና ለጥፈው እያየው ያለሁት ከግላቸው የፌስቡክ ገጽ ነው። ጀግናው የመከላከያ ሰራዊታችንን ለመደገፍ እና አሸባሪ ህወሓት በከፈተው ጦርነት የተፈናቀሉ ዜጎችን ለማቋቋም ትናንትና ማምሻውን ጠቅላይ ሚኒስትር አብይ አህመድ በተገኙበት በአካሄድ ነው ኢትዮጵያን የማዳን የገቢ ማሰባሰቢያ መርሃ ግብር ላይ ከአንድ ቢሊዮን 540 ሚሊዮን ብር በላይ መሰብሰብ ችለናል ብለዋል። ድጋፉን ላደረጋቸው የኢትዮጵያ ቁርጥ ቀን ልጆች በራሴና በከተማ አስተዳደር ስም ልባዊ ምስጋናዬን አቀርባለሁ በማለት ነው ጽሑፋቸውን እየጠቀለሉት። እንግዲህ በአንድ ቀን ምሽት በአጭር ማስታወቂያ ከአንድ ቢሊዮን 500 ሚሊዮን ብር በላይ መሰብሰብ መቻል እጅግ ትልቅ ስኬት ነው። ይሄ ምናልባት ህወሓት በወረራቸው አካባቢዎች የሚወድመውን ገንዘብ ለሀገር ማዳን ብቻል ኖሮ ከተሞቹ እንዳያዙ ማድረግ ይቻል ነበር። ይህ አልሆነም። ከዛ ትምህርት ተወስዶ ይመስለኛል ሌሎችም አካባቢዎች እንዲህ አይነት ነገር ከመከሰቱ በፊት ያለንን ሀገራዊ ሀብት ለህወሓትን ለማጥፋት እንድናውል ጥሪ የተደረገው። ይህን ጥሪ የአዲስ አበባ ባለሀብቶች የሰጡት ምላሽ እጅግ ገራሚ ነው። ተመልካቾቻችን፣ ምናልባት ሊንኩን ፖስት አድርጌያለሁ። የመሀል ሜዳን ወደ ሳተላይት የማድረግ ጉዞን የምትደግፉ ኢትዮጵያን ኤርትራውያን ሊንኩን በመጠቀም ድጋፍ ማድረግ ትችላላችሁ። አሁን ዜናውን ከጀመርኩ በኋላ የተወሰነ እያየው ነው። ኃይለ አብ ጽጌ ከልብ አመሰግናለሁ። እስካሁን ትላንትና ማታ ከተከፍተ ወዲህ 20 ኢትዮጵያውያን ኤርትራውያን ናቸው ድጋፍ ያደረጉት። መሀል ቤተሰብ ደግሞ ቁጥሩ ከዛ ከፍ ያለ ነው። አይ ቲንክ ይሄ የመጀመሪያ የመሀል ሜዳ ለራሱ ለመሀል ሜዳ የሚሰበሰብ ጎፈንድሚ ነው። በእናንተው ፍላጎት ነው። አዲስ ዩቱብ ቻናል ተከፍተዋል። ግን ከሱ ይልቅ
ወደማይዘጋው እንዱም ደግሞ ሰፋ ያለ ህዝብንም ሊያገኙ ለሚችል ኢትዮጵያን ኤርትራንም ሊያዳምጡት የሚችል ውይይት መሆን አለበት ተብሎ ስለታመነ ነው ወደዚህ የመጣው ወደዚህ ወደ ፈንድሬይዘው የመጣው። ኢትዮጵያ ውስጥ ያሉትም ድጋፍ ያደረጉ ያሉ አሉ። ከልብ አመሰግናለሁ በዚህ ነገር ላይ ድጋፍ ያደረጋችሁ ያላችሁትን ኢትዮጵያውያን። ምናልባት በምስሉ ላይ የምታዩት አካውንት ቁጥርን ስክሪንሾት ማድረግ ዛም ያላችሁ ወይ ደግሞ በጎፈንድሚ ድጋፍ ማድረግ የማትችሉትን በዚህ መጠቀም ትችላላችሁ። በተወሰኑ ጊዜ ውስጥ ሰብስበን ወደ ሳተላይት የምናደርገው ጉዞ የተሳካ እንደሚሆን እዚህ ቤት የምደረገውን በሳሉ ይቶች ሞር ፕሮፌሽናል በሆነ መልኩ ለህዝባችን ለኢትዮጵያና ለኤርትራውያን ይደርሳል ተብሎ ይታመናል። በዚህም ድጋፍ ለምታደርጉት የመሃል ወዳጆች ከፍ ያለ ምስጋናዬን ማቅረብ ፈልጋለሁ። ብዙ አስቸጋሪ ወቅት እንደሆነ ይታወቃል። ብዙ የድጋፍ ጥሪ ተጠይቋል እስከዛሬ፣ ነገር ግን እስካሁን ማቆም አልተቻለም። አገራችን ያለችበት ሁኔታም አሳሳቢ ነው። በዚህ መሃል አንዱ መታገያችን ሚዲያ ነው። ይሄ ሚዲያ ደግሞ በሰሞኑ በተቀናጀ መልኩ ነው እንግዲህ ጥቃት እየደረሰ ያለው። እንደምታውቁት አራት ሚዲያዎች ተዘግቷል። የኛም በጥቃት ላይ ነው ያለው። አይ ቲንክ የሐቅና ሳቅም እንደዚህ በተሳሳይ ጥቃት ላይ እንዳለ ጽፎ አይቻለሁ። ጥቃቱን ተደራጅተው ነው ያደረሱ ያሉት። እነሱ የማይጠቁ እንግዲህ በሳተላይት በፈለጉበት መንገድ ስርጭት የሚያደርጉ ናቸው። የእኛን በተለይ ኢትዮጵያዊ አንድነትን የሚሰብኩትን አገርንም መንግስትን የሚደግፉትን ተብሎ የሚጠበቁትን ነው በተቀናጀ ጥቃት እየፈጸሙ ያሉት። ያ ጥቃት በተወሰነ መልኩ መሃል ሜዳ ላይም ስጋት ሆኗል። ቻትሩም ላይም እንደምታዩት እነሱን መቅጣት የሚቻልበት እድል ተነፍገን ያለ ነው። ምናልባት ይሄ ከዚህ ጥቃት ጋር የሚያያዝ መሆኑ የገባኝ ከቅርብ ጊዜ ወዲህ ነው። ይህንን ለአንዴና ለመጨረሻ ጊዜ ለመሻገር እየተደረገ ያለው ድጋፍ በጣም ሊበረታታና ሊቀጥል ይገባል። እንግዲህ በመጨረሻ በድጋሚ በእህታችን ሞት ያዘናችሁትን ኤርትራውያን ኢትዮጵያውያን መጽናናትን እመኛለሁ። ምናልባት በዚህ ዙሪያ ላይ የእናንተን ሀሳብ በተወሰነ መልኩ ተቀብዬ ነው የዛሬን የመረጃ ጊዜን የምጨርሰው። በመረጃው ላይ የተነሱ መረጃዎችንም እናንተ በእናንተ በኩል ያገኛችሁትን መረጃ ልታካፍሉ ትችላላችሁ። የሰዓቱ መረጃዎች ይህን ይመስላሉ። አዲስ አበባም እንዲሁም አገር አቀፍ ደረጃም የአስቸኳይ ጊዜ አዋጅ በተጠናከረ መልኩ እየተፈጸመ ነው ያለው። አንዳንድ ቅሬታዎች እየተሰሙ ነው ያሉት። በተለይ ብሔርን መሰረት ያደረገ እስር የተፈጸመ ነው የሚል አንዳንድ የምናውቃቸው የትግራይ ተወላጆችም ቅሬታቸውን እየጻፉ ነው ያሉት። ከችግሩ ጋር ግንኙነት የሌላቸው ኢትዮጵያውያን እየታሰሩ ነው የሚል ቅሬታ አለ። ያ ቅሬታ እንግዲህ ምን ያክል መሰረት አለው የሚለውን ወደፊት ለማጣራት ሞክራለሁ። ከዚህ ጋር ተያይዘው የኢትዮጵያም ሰብአዊ መብት ኮሚሽን ቅሬታውን አቅርቧል። እስሩ የተፈጸመ ያለው ማንነትን መሰረት ያደረገ ነው፣ አሳስቦኛል የሚል መግለጫ ነው ያወጣው። እነዚህ ነገሮችም አይ ቲንክ ትኩረት የሚፈልጉ ናቸው። በሀገር ስጋት መነካት መውደቅ ሊመጣ ይችላል። ምናልባት ንጹሐን ጉዳት ሊደርስባቸው ይችላል። ነገር ግን አንዳንዴ እንደዚህ አይነት ሪስክ መውሰዱ ወይ ደግሞ ሳይድ ኢፌክት ቢኖርም ሀገርን ለማዳን ግን መደረግ ያለበት ነገር ሁሉ መደረግ አለበት የሚሉ እኔም ጨምሮ ብዙዎች አለን። ነገር ግን ደግሞ ይሄ መሆን የለበትም የሚሉም አሉ። በእናንተ እይታ ምን ሊሆን እንደሚችል የምናይ ይሆናል። መስመሩ ክፍት ነው። ለተወሰኑት ሰዎች ዜና አፕዴት እንዲያደርጉን ወይ ደግሞ በተነሱ ዜናዎች ላይ የራሳቸውን ምልከታ እንድታቀርቡ እድል እሰጣለሁ። ስልክ እስከምጽፍ መደወል ትችላላችሁ። ሼር ላይክ ያደረጋችሁ ያላችሁትን ሁሉ ከልብ አመሰግናለሁ። ከልብ ነው አመሰግነው። ይሰማል ብዬ ተስፋ አደርጋለሁ። 615-609-7723ን የደወላችሁ ሀሳባችሁን አጋሩ። ምናልባት በስልኩን ስክሪን ላይ አድርግ ያለው ስለ እህታችን አዳዲስ መረጃዎች ከወጡ ይዤ ለመቅረብ ሞክራለሁ። በተወሰነ መልኩ በሶሻል ሚዲያ ላይ በትግረኛ ስለሆነ የምጻፈው ብዙ መረጃ ለማግኘት አስቸጋሪ ነው። ከዓለም አቀፍ ሚዲያዎች ዘገባ ነው የቅድሙንም መረጃ ለማግኘት የተቻለው። እንደ እድሜዋ 21 እንደሆነ ነው የሚገለጸው። ምናልባት
ዛሬ ነው በመኪና አደጋ ህይወቱ እንዳለፈ የሚነገረው። ብዙ ተቋማት ዩኒየን ሳይክሊስት ኢንተርናሽናል በትዊተር ሀዘኑን ገልጸዋል። እንዲሁም ወርልድ ሳይክሊንግ ሴንተርም ሀዘኑን ገልጸዋል። ብዙ የስፖርት ቤተሰብ ሀዘናቸውን እየገለጹ ነው ያሉት። አንዳንዶቹ የአፍሪካ ኮከብ ብለው ነው የገለጹት። እንግዲህ የበፊት የቀድሞ የብሪቲሽ ሳይክሊንግ ፕሬዚደንት ብሪያናም ሶሳ ቱ ሄር this news to her family and loved ones emil yahzan malik galtsawal bizu ndihum degmo ye fransay tour de france setoch twitterim henry tweet adirgo yayone yallo betreta i think ye alam sport bes sab yetenagagara yallebet zena yimeslenyal hello tena stenya hello ተቋርጧል። ከልብ አመሰግናለሁ ሶፊያ ገብረ መድን እንዲሁም ስለ ጎፈንድሚ ድጋፍ። ለሮቻችሁም ደውላችሁ ሐሳባችሁን አጋሩ። ለተወሰኑ ሰዎች ሐሳብ ተቀብዬ ጨርሳለሁ። ሄሎ ጤና አስጥልን። ሄሎ ጤና አስጥልን ማማ። ጤና አስጥልኝ ደሱ አፍተር ሎንግ ታይም። ያ በጣም ስልክ ያስቸግረን ነው ደውለው ያኔ የረሳሁት ስልክን በፕራይቬት ላክልኝ። እሺ ወይ ደሞ የኔ ስልክ ደሞ ልስጥ አለ ይዣለሁ። አይናገሩ ላይቭ ላይ ስለሆነ ኦኬ ጥሩ። ደህና ነህ? ሰላም ነው? ደህና ናችሁ? ትናንትና በጣም ቆንጆ ነበር ቤቴ። እኔ አልችልም እንትን አለኝ አርትራይተስ ስላለብኝ መምጣት አልቻልኩም። በጣም ቆንጆ ነበር። ዴሞንስትሬሽኑ ብዙ ሰው ነበር አይቼዋለሁ ታታትየዋለሁ። የሆነው የደሴትን በጣም ነው ያዘንኩት። አሁን ነው የሰማሁት አንተ ስትናገር ደሴት ኪዳኔ ሳይክሊስቷ ልጅ ናት። በጣም የሚያሳዝን ነው። በጣም ጎበዝ ነበረች እንደነገርካት ስለሷ። ስለ ሁኔታው ደግሞ በጣም ስለ ውጊያው ሁሉ ነገር እከታተላለሁ። በቃ ሁሉ ሌት ቀንም እኔ አልተኛም እና ሁላ በኤርትራም ተጀምረዋል ይባላል። እኔ ኦፊሻሊ የሰማሁት ነገር የለም ከሶሎ ሜዲያ ነው የሰማሁት። እነሱ አያርፉም። እኔ በዚህ እድሜ ጸሎትም አደርጋለሁ እግዚአብሔር ለዚህ መከራ በአጭር ጊዜ እንዲያልቅልብን። ሁሉ ነገር ተያይዘዋል። የኢትዮጵያ ህዝብ ተነስተዋል፣ የኤርትራ ህዝብም ተነስተዋል እና እናሸንፋለን። የምትሰራው ስራ አሁን ደግሞ የሚያሳዝነው ደግሞ የአንተም የደረጀም ሁሉም ነገር እየሰማ ነው። የናታም እግዚአብሔሻ እንኳ ተመልሰዋል እና እንዳልከው አሁን መደገፍ ነው፣ ሳተላይት ነው የሚያስፈልገን። የደረጀም እንደዚሁ እና እነሱ መጥተው ፈረንጆቹ በጣም በእኛም በኢትዮጵያም ሰውየው የፔንትማን የሚባለው ተንኮላቸው እየሰሩ ነው። ግን እናሸንፋለን፣ አይዟችሁ። የትግራይ ሰዎች የወያነ ነገር ገና ሌላ ተንኮለኞች ናቸው። በደንብ ማየት፣ በደንብ መታዘብ፣ በደንብ በርቀት መስራት አለበት የኢትዮጵያ ህዝብ። እዛ ያለቀ የሚያደርጉት ተንኮል የማይሰሩት ነገር የለም። እኛ እናቃቸዋለን። እኛ ተሞክረናል። ብዙ ነገር ነው ያሳለፍ ነው እና አሁን ተባብረን ድር ሲያብር ያሸንፋል። መሸነፍ አለብን። ጸሎት ማድረግ አለብን። ያልቃል። አይዞቹ፣ አይዞን። በቃ ባለን ነገር ወደፊት መሄድ ነው። አሁን ወደኋላ መመለስ የለበትም። ያው ነጮቹ ኤሮፒያን ዩኒየን አሜሪካም በሙሉ በእኛ እንትን ሆነዋል። ግን ህዝቡ አንድ ስለሆነ አሁን ምንም የሚያደርጉት የለም። ለዶክተር አብይና ለፕሬዚደንት ኢሳያስ ጸሎት እያደረግኩ ነኝ። ጥሩ መሪዎች ናቸው። እኛ ደግሞ በቃ በምንም አይነት እነሱን መንግስታችንም ህዝባችንም መደገፍ ብቻ ነው እና አይዟችሁ
ደስዬ የምታደርገው ሁሉ ነገር እና በቃ እግዚአብሔር እድሜና ጤና ይስጥህ ለሁላችሁ ያመሰግንኩ ነኝ እና ስልኬን ከመዘቀቀው ይበቃል ምን ሄደው እንደግፋለን አይዟችሁ አይዘን እጅግ እጅግ አድርጌ አመሰግናለሁ ኦኬ ቴንክ ዩ ዘርስተለን ሶ ማች ሄሎ ጤና ይስጥልን ሄሎ ጤና ይስጥልኝ ደስ እንዴት ነህ እግዚአብሔር ይመስገን ደህና ነኝ አለን አለን እስኪ እኔ ባለፈውም ተናግሬ ነበር እዚህ ያሉ ዩቲዩበሮች ታዋቂ አሉ። የሌላ ሀገር የሲሪያንም ሆነ ሲዘግቡ የነበሩ የአብዛኛው ግን የኛ ህዝብ እዚህ ስለተነሳ እኛም አሲስት ስለምናረጋቸው አባካቹ ሄዳቹ ዩቲዩበራቸው ላይ የኢትዮጵያ ሲቹዌሽን አንድ ከቨር ማድረግ ከጀመሩ የነሱ ልሳን አይዘጋም። ለምሳሌ ጻፈውና ያዘውና ለሁሉም ብታስተላልፍ ደስ ጂሚ ዶር የሚባለው ሾው ላይ ሁሉም ሰው ሄዶ ስለ ኢትዮጵያ ከበር አንዴ ማረግ ቢጀምር እሱ በደንብ ይናገራል እና ይሄ ቀላል አይደለም። አብዛኞቹ እዚ ከዲሞክራት ብዙ እንት የውጪ ይሄ ሪጅን ቼንጁን የማይደግፉ አሉ። እንደሱ አይነት ያሉ ቻናሎች ማለት ነው ዩቲዩብ ላይ ከ800 700 ሺህ ፎሎወርስ ነው ያለው። እሱ ላይ ሄዳችሁ ወይም ትዊተር ፔጁ ላይ ሄዳችሁ ስለ ኢትዮጵያ ከበር እንዲያረግ ሁላችንም ብናረግ ሌሎችም አሉ እንደዛ ብናረግ የኛ ልሳን ቢዘጋም እነሱ ማስተላለፍ ከጀመሩ ቢያንስ መልእክቱ ስቲል መውጣት ይችላል። የበለጠ ሰው አውዲየንሶቻቸው ነጮችና እዚህ የሚኖሩ ስለሆኑ በደንብ ይሰማል። ይሄ ቀልድ አይደለም። አብዛኛው ሰው የኛ ሚዲያ ዋጋ ያሳጡት ነው ትዊተርም ላይ ተቀናጅተው እየሰሩ ነው። እነሱን ግን ምንም ማድረግ ስለማይችሉ ያንን ብናረግ የተሻለ ነው ላለው። ሁለተኛ ደግሞ ላላዩት ሰው የእንተናን የማልኮሚክስ ኢንተርቪው በርክሊ ዩኒቨርሲቲ ላይ አሁን የምትሰሙ ካላችሁ በርክሊ ዩኒቨርሲቲ ላይ ያደረገውን ኢንተርቪው ተመልከቱት። የሚያወራው ነገር የኢትዮጵያ መሪ ነው የሚመስለው። አሁን ላይ የኢትዮጵያ መሪ ነው የሚመስለው ማልኮሚክስ በዛ ሰዓት ያደረገው ኢንተርቪው። የሚደርሰው ችግር ተመሳሳይ ነው በጥቁሮቹ ላይ፣ አሁንም እኛ ላይ የሚደርሰው ችግር ተመሳሳይ ነው። ምንም ሳናረግ ምንም ሳናጠፋ በሀገራችን እየተሰቃየን ግን አሰቃዮች የምንባለው ራሱ እኛ ነን። ስለዚህ እሱን እዩትና የምትችሉ ቪዲዮ ኤዲቲንግ ካላችሁ እሱ የሚናገረውን ነገር በእንትን መቀየር ይቻላል። አሁን ላይ የወያኔን እንዳለ እንትኖች የጁንታው መሪዎች አሉ አይደል? የእነሱ ፎቶ እያስገባ እሱ የሚናገረውን ብትል በጣም ሴንስ ያደርጋል። ያላያችሁት እባካችሁ ሂዱና በርክሊ ዩኒቨርሲቲ ላይ ያደረገውን ኢንተርቪው እዩት፣ ወይም ደግሞ ሎስ አንጀለስ ላይ የሰጠውን ስፒች እዩት። ስለ ኢትዮጵያ የሚያወራ ነው የሚመስለው አሁን ባለው ሁኔታ ላይ። ይሄንን በዋናነት ለማስተላለፍ ፈልጌ ነው። በጣም አመሰግናለሁ። እጅግ እጅግ አድርጌ አመሰግናለሁ። ታንክ ሶ ማች ወንድሜ። እሺ፣ ከልብ አመሰግናለሁ። ከልብ አመሰግናለሁ። የደወላችሁ ያላችሁትን ለተወሰኑ ሰዎች አድርግ ድል እሰጣለሁ። እንዲሁም ደግሞ ድጋፍ ያደርጋላችሁ ያላችሁትንም ከልብ ነው ማመሰግነው። በተለየ ሁኔታ ዘም ኤምቢ ሶፊያን እና ኃይል አብን ከልብ አመሰግናለሁ። ሄሎ ጤና ይስጥልን። ሄሎ ሄሎ ደሳለኝ። አያ ደሳለኝ ነኝ። በጣም ጥሩ ወንድሜ። ምን ችግር አለው? ትግሬ አማርኛ ችግር አለው። ግን ምን መሰለ ወንድሜ፣ ወንድማሞች ኢትዮጵያ መግባባት አላችሁ፣ የግድ መግባባች እንደዛ ነው። ለምን መሰል ወያኔ መጥፎ ነው፣ እየገደለ በኤርትራ ምን አደረገ? እዚያ መጥፎ ወያኔ ብራዘር the same sometimes I don't understand. Is it Ethiopia? መረዳታሎ ንየክብ እዚያ ወያኔ ሸይጣን ነው። ሸይጣን ይሻላል። ከሸይጣን ያደረገ ነው ይልጎ ያደረጉ ምን ነው ዝም ብለህ ያያለ? እኔ ባካች ኢትዮጵያ ይበቃል። 30 አመት ኢትዮጵያ ገዙ። ምን ያደረጉ ወንድሜ ወይጋ? እኛ ኤርትራውያን እናቃለሁ። ኦኬ ኖ ፕሮብሌም። ሶሪ ብራዘር፣ ከልብ አመሰግናለሁ። ታንክ ሶ ማች ወንድሜ። አዎ ለምን መሰለህ በጣም ያሳዝናል። እሳቸው ኢትዮጵያ ኢትዮጵያዊ እየጎዝሩ
እሱም ኢትዮጵያ እኮ ነው፣ ትግራው ኢትዮጵያዊ ነው። ለምን ይገድል? ወንድ ይገድል። ግን የሰዎች መጥፋት አለው መጥፋት። ታንኪ ዩ ብራዘር፣ ይከታተሉ፣ ጥሩ ነው። አላቢ በርታ። ሁሉ መሀል ሜዳማ በርቱ፣ ችግር የለም። በአንድ አጭር ጊዜ ይወዳል፣ ይጨረሳል። ችግር የለውም፣ ምንም ችግር የለው። Thank you so much for coming. Okay, thank you, brother. Thank you. ለሮቻችሁ መሳባችሁን አጋሩን። በልባችሁ ውስጥ ያለውን ነገር ሳትሰስቱ አጋሩን። እንደውም ደግሞ መሃል ሜዳንም ወደ አንድ ከፍ ወዳለ ደረጃም በማድረስ የመሃል ሜዳ ወዳጅነታችሁን በተግባር አረጋግጦላለሁ። እስካሁን ድጋፍ ያደረጋችሁ ያላችሁትን ሁሉ ከልብ አመሰግናለሁ። ይሄ የመጀመሪያ ከዚህ ከመሃል ሜዳ ለመሃል ሜዳ የሚደረግ ነው። እስካሁን ብዙ ጥሪዎች፣ ብዙ ገቢ ማሰባሰቦች ተደርጓል። ከመሃል ሜዳ ቤተሰብ ወደ ሌላ አካል ነበረ ድጋፍ ለምሹ እርዳታ ለምሹ ወገኖቻችን ነበር። ያሁኑ ለየት የሚያደርገው ጥቃት ደርሶ ሳናስብ ድንገት የተጀመረም ቢሆን ከመሃል ሜዳ ቤተሰብ ለራሱ ለመሃል ሜዳ ቤተሰብ የሚደረግ ነው፣ ቤታችንን የምናሳድግበት ነው። በዚህ ደግሞ ብዙዎች ጥያቄ ስታቀርቡ ነበር። ይህንን አጋጣሚ ተጠቅመን እንግዲህ የመሃል ሜዳን ፕላትፎርም ወደ አንድ ደረጃ ከፍ አድርገን ሳተላይት ላይ እናስቀምጣለን ብለን ተስፋ እናደርጋለን። ለዛ ማታ የተጀመረው ካምፔን በሁሉም ነው፣ በሁሉም አቅጣጫ ነው። በጎፈንድሚ መስጠት የምችሉት በጎፈንድሚ አገር ቤት ውስጥ ያላችሁ ወይ ደግሞ ሌላም ቦታ ሆናችሁ በኢትዮጵያ መጠቀም ለምትፈልጉት ደግሞ በስክሪን ላይ ያሉትን ሶስት ባንክ አማራጮችን በመጠቀም ባንክ ቁጥሮችን ስክሪን ሾት አድርጋችሁ መስጠት ትችላላችሁ። በምስሉ ላይ የምታየው ቁጥር በመጠቀም ዚል ትራንስፈር እንዲሁም ደግሞ ካሻፕም መጠቀም የምትችሉ መሆኑን ገልጻለሁ። በሁሉም በኩል በሚመቻችሁ ድጋፍ እያደረጋችሁ ያላችሁትን ሁሉ ከልብ አመሰግናለሁ። እንግዲህ በየወቅቱ እየመጣው ምስጋናዬንም አቀርባለሁ። ለአንድ ሁለት ሰው እድል ሰጥቼ ነው የዛሬን የመረጃ ጊዜ የምጨርሰው። በዚህ የመረጃ ጊዜ ላይ ምናልባት ያልተሰማ መረጃ ወይም በመረጃው ላይ እይታችሁን የምታጋሩን ሰዎች ካላችሁ ለአንድ ሁለት ሰው እድል ሰጣለሁ። ከዛ በኋላ ፕሮግራምን አጠናቅቃለሁ። ሼር ላይክ ያደረጋችሁ ያላችሁትንም ክልብ አመሰግናለሁ። በዛውም ወደ 22 ሰው ነው ዶኔት እንዳደረገ የሚያሳየው። 19 ሰው ሼር አድርገዋል። ወደ 28 ሰው ፎሎ ያደርጋል። መደገፍ የምትችሉት የግድ ትልቅ ብር መሆን አለበት። መደገፍ የምትችሉት በትንሹ መደገፍ፣ ማትችሉት ደግሞ ሼር በማድረግ ሌላ ደጋፊ ጋር ጆሮ ጋር ማድረስ ተገቢ ይመስለኛል። ይህን ውጊያ አብረን ካልሆነ በስተቀር አንወጣው። ይህ ውጊያ ደግሞ የሁላችንም እንጂ የአንድ የተወሰኑ ግለሰቦች ጫና መሆን የለበትም። ማታ ውስን ግለሰቦች በጣም ትልቅ የሚባል ድጋፍ ነው ያደረጉት። ኤቢ ኦሮማራ እንዲሁም አብርሃም አንዳንድ ሺህ ብር በማውጣት ነው ያስጀምሩት። ትልልቅ ዋጋ የሚያስከፍል ቢሆንም መጀመሪያ በመሆን ምሳሌ ሆነዋል። ነገር ግን ያን ያህል ትልቅ የግድ መሆን የለበትም። ሌሎቻችሁ በትንሹም ቢሆን ሲደረግ ሸክሙ ይቀላል። ሰው ከብዙ ሰው የሚዋጣ ትንሽ ነገር ትልቅ ነገርን ያደርጋል። ቲፒኤልኤፎች ለክፉም ዓላማ ዋጋ በመክፈል ይተባበራሉ። እኛም እንግዲህ በቃል ነው ወይስ በተግባር ነው የምንተባበረው የሚለውን የምንፈተንበት ጊዜ ላይ ደርሰናል። ጥቃት በተቀናጀ መልኩ በዩቱብ ቻናሎች ላይ እየተደረገ ነው ያለው። አንደኛው መንገድ ሌላ ተቀያሪ ዩቱብ ቻናል መክፈት ነው። እሱም ተከፍቷል። የኢትዮ ኤርትራ ቤተሰብ የኢትዮ ኤርትራ ቤት የሚል ዩቱብ ቻናል አለ። እሱንም ሰብስክራይብ ማድረግ ከዛ ጎን ለጎን ደግሞ ለአንዴና ለመጨረሻ ከፍ ወዳለ ደረጃ አድጎ በብዙዎች የሚመራ ሚዲያ አድርጎ ማስቀመጥም እንደ ጥሩ አማራጭ ተወስደዋል። በዛ ላይ ድጋፍ ያደረጋችሁ ያላችሁን ከልብ አመሰግናለሁ። በካሻፕ ድጋፍ ያደረጋችሁ ያላችሁትንም ከልብ አመሰግናለሁ። አሁን እያየው ነው፣ እንዲሁም በዜልም እያየው ነው። አዲስ አበባ ያላችሁትም እስካሁን በንግድ ባንክ እየገባ ያለውን እያየው ነው። ከልብ አመሰግናለሁ። ለተመለሰው ፈጣን ምላሽ ምስጋናዬ በጣም ከፍ ያለ ነው። ከጉድለታችሁ ለመሃል ሜዳ ለራሱ ለምታደርጉት አስተዋጽኦ ከፍ ያለ ምስጋና አቀርባለሁ። በቫይበር የምትደውሉ ወዳጆች በቫይበር በጣም አስቸጋሪ ስለሆነ በዋትሳፕ ወይ ደግሞ በቴሌግራም ቢሆን እየተሻለ ይሆናል። ጥሩ አማራጭ ዋትሳፕ ነው ወይ ደግሞ
ቀጥታም ደውል የምትችሉ ቀጥታም ደውሉ ይሻላል። እንደዛ ነው ማደርገው። ኦኬ 0988 ስልክ መልእክት ደርሶኛል። እግዚአብሔር ስጥልኝ በጣም በጣም ነው ማመሰግነው። አንዳንዶች በሌላ መልኩ ነው ድጋፍ ያደረጋችሁ ያላችሁት ከልብ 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 አመሰግናለሁ። ድምጽ ይስማል አይደል ወደ ቤተሰብ? ይስማል ድምጽ? የድምጽ ችግር አለ? የድምጽ ችግር የለም። ኦኬ ኦኬ ታንክ ዩ ሶ ማች። የመጨረሻን ስል ተቀበየ ጨርሳለሁ። የደወለ ያለ ሰው አለ ከኢትዮጵያ። ታሜ ተቋርጧል። ታሜ ምናልባት የሰማኸኝ ከሆነ በቫይበር ባትደውል እጅግ እጅግ ይመረጣል። ቫይበር ድራፕ አውት ነው የሚያደርገው። ትንሽ ልታገስና የታሜን ሐሳብ ሰምተን ነው የምንጨርሰው። አይ ቲንክ ታም የሰማኝ አይደለም። በቫይበር ነው እየሞከረ ያለው። ቫይበር እየሰራ አይደለም። ከይቅርታ ጋር ቫይበር አይ ቲንክ ማጥፋት ልጠበቅብኝ ይችላል። በማይሰራ መልኩ እየተሞከረ ነው ያለው። እንግዲህ ትላንትና በዩኤን የተደረገውን ውይይት ሰምተናል። ዛሬ ደግሞ ፌልትመን ድጋሚ እየተጓዘ እንደሆነ እናውቃለን። እንዲሁ ደግሞ የአፍሪካ ልዩ ልዑክም ዛሬ ወደ አፋር ክልል ጉዞ እያደረጉ ነው። የኢትዮጵያ ሁኔታ በሜዳ ብቻ ሳይሆን በሚዲያም ከፍተኛ ጫና እየተደረገ ነው ያለው። ይሄን ሳምንት አዲስ አበባ ተከባለች በሚል ነው ሁሉም ተቀባብለው ዘገባዎችን የሰሩት። ያ ዘገባ እስካሁን አልቆመም። ምናልባት በእርግጠኝነት ያ እንደዚህ አይነት ዘገባዎች የሚቀጥለው ሳምንት ላይ ሊኖር እንደማይችል ምንም ጥያቄ የለውም። በሚቀጥለው ሳምንት ላይ ይሄን ተመሳሳይ ነገር ይሰራሉ ተብሎ አይጠበቅም። በሜዳ ላይ ከፍተኛ ሽንፈት እየደረሰ ያለው የቲፒኤልኤፍ ቡድን ለአንዴና ለመጨረሻ የመደምሰሱ ተግባር ወደፊት እየቀረበ ነው ያለው። ከድርድሩ ጋር ተያይዞ አንዳንዶች የሚያነሱት ሀሳብ አለ። ከድርድሩ ጋር ተያይዞ መንግስት ሊደራደር ነው የሚሉ አሉ። አይ ቲንክ ድርድር አንቀበልም ብሎ ለማለት ጥቅም ያለው አይመስለኝም። ቅርታ በጣም መጀመሪያ በቲፒኤልኤፍ በኩል ከአሜሪካን ውጪ ከአውሮፓ ውጪ አንቀበልም ያሉት እነሱ ናቸው። ኢትዮጵያ ከመጀመሪያም ጀምሮ እያነሳች ያለችው ችግሮቹ ማንኛውም መፍትሄ የአፍሪካ ችግሮች በአፍሪካ ነው። ሰው አሁን አፍሪካውያን ናቸው የጠየቁት። አልደራደርም ብሎ አመፀኛ መስሎ ከመታየት ትልልቅ ቅድመ ሁኔታዎችን በማስቀመጥ ጊዜ መግዛት በጣም የሚሻል ይመስለኛል። ኢትዮጵያ መንግስት እያደረገ ያለው እሱ ነው። ይሄንን ከሚናገረውም ነገር ከሚያደርገውም ዝግጅት ማወቅ ይቻላል። ሙሉ ትጥቁን ፈቶ ከአማራና ከአፋር ክልል ለቆ ከዛ በኋላ ነው ስለ ድርድር ማውራት የምንችለው የሚለው የኢትዮጵያ መንግስት አቅርቧል። የቲፒኤልኤፍ በኩል ያሉ አሸባሪዎች ደግሞ መብራት ይለቀቅልን፣ ውሃ ይለቀቅልን እና እንደራደራለን ነው እያሉ ያሉት። እነሱ በጣም መጀመሪያ ካስቀመጡት በጣም ቀንሷል። መጀመሪያ በጣም ከባድ ነበረ ፍላጎታቸው። ያ ነገር እንደቀነሰ ያሳያል። ነገር ግን የአፍሪካ ልዩ ልዑክም የኦሮሚያን ፕሬዝዳንት አናግሯል። የአማራን የአፋርን እያለ ሁሉንም ለማናገር ይሁን ወይ ደግሞ በጦርነቱ የተጎዱትን ክልል ፕሬዝዳንቶቹን አናውቅም። ከዛ ጋር በተያያዘ ያን ውይይት ለማድረግ እየተንቀሳቀሰ እንደሆነ የምናየው። ያም ሆነ ይህ በኢትዮጵያ በኩል መሬት ላይ ያለው ሀቅ ከፍተኛ የሆነ የጦርነት ዝግጅት እየተደረገ ነው። ህወሓትን ጨክኖ ለማጥፋት እንግዲህ አስቸኳይ ጊዜ አዋጅም ታውጇል። ሁሉም የመንግስትም የግልም ሀብት ንብረት ወደ አገርን ወደ ማዳን እንዲሄድ ተደርጓል። ይሄ መሬት ላይ ያለው ዝግጅት ስለሚያሳይ በሌላ መልኩ ባንጨናነቅ ብዬ ማሳሰብ ፈልጋለሁ። ከህወሓት ጋር የሚደረግ ድርድር ሊኖር እንደማይችል ሁላችንም እናውቃለን። ሄሎ ጤና ይስጥልን። ተቋርጧል። ገብቲ ታንክ ዩ ሶ ማች ስለ ሱፐር ቻት ድጋፍ። ኢትዮጵያውያን ኤርትራውያን መሃል ሜዳን ሁላችንም በአቅማችን እንርዳ ብለዋል። ገብቲ በጣም ከልብ አመሰግናለሁ ስላደረክ ድጋፍ። በሀሳብም በተግባርም ከመሃል ሜዳ ጎን ስላለ ሁሌም ከልብ ነው የማመሰግነው። እንግዲህ ድጋፉ ተጠናክሮ ይቀጥላል። በዚህ ድጋፍ ላይ የምትሳተፉትን ኢትዮጵያን ኤርትራውያን ከፍ ባለ ሁኔታ ማመስገን ፈልጋለሁ። ከዚህ በኋላ ባሉት ፕሮግራሞች ላይ ይህንኑ የምንቀጥል ይሆናል። ለአሁኑ ሌላ ሀሳብ የሚሰጥ እስከሌለ ድረስ ፕሮግራማችንን በዚህ እንጨርሳለን። ወደ 1000 የሚጠጋ ሰው ነው እያየ ያለሁት። ከ600 አካባቢ ላይክ አለ። ጎፈንድሚ ላይ አፕዴት ካለ እሱን አቅርቤ ነው
የሚጨርሰው አይ ቲንክ አፕዴት የለም። አገር ውስጥ ላላችሁም እንዲሁ ከሀገር ውጭም ላላችሁ ላደረጋችሁት ድጋፍ ያደረጋችሁ ያላችሁትን ኮንትሪቢሽን ከልብ የማመሰግነው ነው። ምነው ገብቴ ደውሏል፣ እሱን ተቀብዬ እጨርሳለሁ። ጤና ይስጥልን ገብቴ። ደሱ ሰላም ብያለሁ፣ እንደምን አደር? እግዚአብሔር ይመስገን። እንዴት ነው ድካሙ ለቀቀ? አዎ እግዚአብሔር ይመስገን ደህና ነኝ። ሰላም ብያለሁ ወደ ኢትዮጵያን ኤርትራውያን። ብዙም ምለው የለኝም፣ ስራ አለሁኝ። በአጋጣሚ ስላየሁኝ ነው እና የማታውንም አልሰማሁኝም። ግን ያው ማድረግ ያለብን ነገር አሁን ሁላችንም እንግዲህ ጦርነቱ ከጁንታው ጋር ብቻ እንዳልሆነ ያው በግልጽ ሁሉም ያየው ነገር ነው። እንኳን ኢትዮጵያውያኖች ዓለም አቀፍ ማህበረሰቡም እድሉን ሊያገኙ የሚችሉ ካሉ ይህን ከመግለጽ የሚቆጠቡ አይመስለኝም እና ከኢትዮጵያ ጎን መቆም የሚፈልጉ እንግዲህ ያው ሶሻል ሚዲያዎችን እያደኑ ኢትዮጵያን ከዚህ ከጁንታ ለማላቀቅ በሚደረገው ወታደራዊ እርምጃም ይሁን በማንኛውም መንገድ ያለውን ነገር የሚዘግቡትን በሙሉ ያው እየተከታተሉ ባን እያደረጉ ነው ያሉት እና እንግዲህ መሀል ሜዳም እንደ ማንኛውም ሚዲያ ሊደረግ ይችላል፣ ሊዘጋ ይችላል ዩቲዩቡ። ነገር ግን ሁላችንም ማየት ያለብን ዩቲዩብ ስለተዘጋ የኢትዮጵያ ሁኔታ በቃ አይደለም፣ ዩቲዩብ መዘጋት አይደለም። ስንት ወገኖቻችን እኮ እንደ ቅጠል እየረገፉ ነው ያሉት በጁንታው በጫራው እሳት ምክንያት። ነገር ግን ደግሞ ጁንታውም ደግሞ ተገቢውን ቅጣት እያገኘ ነው ያለው እና የዩቲዩብ መዘጋት ወይም የትዊተር መዘጋት ኢትዮጵያውያኖችን ከሚሄዱት ጉዞ ሊያግታቸውም አይችልም፣ ሊገታቸውም አይችልም። ሶሻል ሚዲያ የምንጠቀመው ያለውን እውነታ ለዓለም አቀፍ ማህበረሰቡ ለማሳወቅ ነው እንጂ ኢትዮጵያ ውስጥ ያለው ሁኔታ በተጨባጭ የምናውቀው ነው ሁላችንም። መንግስትም እየወሰደ ያለው ተገቢ እርምጃ ስለሆነ እኛ በተግባር ደግሞ ድጋፋችንን መግለጽ ይጠበቅብናል። ልክ ሶሻል ሚዲያዎች አሁን እንደ ዜና ቲዩብ እንደ ደሳለኝን ቆርዳዊትን ኢሳትን የመሳሰሉ እነሱን ሳፖርት ማድረግ አለብን። በተመሳሳይ መልኩ ደግሞ እኛም አጌነስቱ ኢትዮጵያ የቆሙትን ዩቲዩቦች በሙሉ ከዚህ በፊት ኢትዮጵያን ባንዲራ የኢትዮጵያን ቃል እየጠሩ ሲያወድሱ ሲያሞግሱ የነበሩ አሁን ተገልብጠው የኢትዮጵያን መቃብር የሚቆፍሩ አሉ። እነሱንም ደግሞ ሪፖርት ማድረግ ይዘጋም አይዘጋም እኛ ግዴታችን እንወጣ ሪፖርት በማድረግ እና ሁላችንም በዚህ መልኩ መቀጠል አለብን። በመጨረሻ እንግዲህ ለኢትዮጵያን ኤርትራውያን በአገር ቤትም ላሉ ኢትዮጵያውያኖች በሙሉ ያሳዩት ድጋፍ ትላንት ስለነበረው ሰልፍ ሁሉንም ከልብ ማመስገን ፈልጋለሁ። አንድነታችንና ህብረታችን ምን ያህል ዓለምን እንዳንቀሳቀሰ እንዳነቃነቀ ትኩረታቸው በሙሉ ኢትዮጵያና ኤርትራ ላይ እንደሆነ በግልጽ ያየንበት ነው። ከነዚህም ጠላቶቻችን ደግሞ ድል አድርገን እንደምንወጣ ምንም ጥርጥር የለም። እውነት ምንጊዜም ያሸንፋል። ድል ለኢትዮጵያ፣ ድል ለኤርትራ፣ ድል ለመከላከያ ሰራዊታችን፣ ድል ለጀግናው አየር ኃይላችን፣ ድል ለመከላከያ ሰራዊት፣ ለልዩ ኃይል፣ ለሚሊሻ፣ ለኢትዮጵያ ወጣቶች፣ ኢትዮጵያን ለማዳን ለተሰለፉ ሁሉ ክብር። ህይወታቸውን ደግሞ ለዛ ለሰው ማለት ፈልጋለሁ። ይደሱ በርታ፣ አንተም ከጎነነን ተስፋ አይቆረጥም። ዩቱብ ቢዘጋ ዩቱብ ይከፈታል። ሁለት ሶስት አካውንት ከፍተ ሬዲ ማድረግ አለበት ወደ ተሻለ ደረጃ እስከምትደርስ። አመሰግናለሁ ስለድሉ ደሱ። እጅግ እጅግ አድርጌ አመሰግናለሁ ገብቴ ስለምታደርገው ነገር ሁሉ። እግዚአብሔር ይስጥልን በጣም ቴንክ ዩ ሶ ማች። ገብቴን ከልብ ከልብ ማመስገን ፈልጋለሁ። ምናልባት ጥቃቱ ቀስ በቀስ ይሁን አላቅም በምን መልኩ እየተጀመረ እንደሆነ። መጀመሪያ የአድሚን መዶሻ ነው የተከለከለው። እንግዲህ እንደዚህ አይነት ዘዴ ይኖር አይኖር የማውቀው ነገር የለም። ከዛ ውጭ ይሄ ዩቱብ ዘጋ ሌላ የተከፈታለ በሱ እንመጣለን። ግን በቋምነት ትላንት ነው ያሰብትን ሰው በቋምነት ዩቱብ እየተከታተሉ ወደማይዘጉበት ደረጃ ከፍ ማለት አጋጣሚውንም ለበጎ መቀየር የእነሱንም ጫና ለበጎ መቀየር እነሱም ለክፋት መተባበር ከቻሉ እኛ ኢትዮጵያን ኤርትራውያን ተሰባስበን ደግሞ የምናወራበት ነገር እዚሁ እኛ ብቻ የምናዳምጠው ሳይሆን ሰፋ ወዳለ አድማጭ ወደ ኢትዮጵያ ወደ ኤርትራ የምሰራጭበት መንገድ መዘጋጀቱ ተገቢ ይመስለኛል። ለአንዳንዴ በጣም የሚገራርሙ ሀሳቦች ይነሳሉ። ያ ሀሳብ ብዙዎቻችን ደስ ብሎን ብቻ ነው የሚቀረው ለሰፊው አድማጭ እንድተላለፍ። አንደኛው አማራጭ ሳተላይት ላይ መሄድ ነው። እንግዲህ አፍራሾች ሳተላይት ላይ አሉ፣ በቲፒኤልኤፍ አፍራሾች ብቻ አይደለም። እንደነ ኢትዮ 360 ያሉ እጅግ መርዝ የሚረጩ እንደነ ነጭ ነጭ አሉ ምንድነው የሚባሉ አሉ አይደለ? በጣም አደገኛ የሆኑ ኃይሎች
እነሱም አየሩን ይዘውታል። እንግዲህ አየሩ ነው መቆጣጣ፣ አየሩ ነው ማሸነፍ። አንዱ ህዋት ለዚህ ሁሉ የዳረገን የመጀመሪያ ስራ የሰራው የሰው አመለካከት ላይ ነው የሰራው። በኢትዮጵያውያንም በኤርትራውያንም መሃል የፈጠረው ድንበር የድንበር ልዩነት ብቻ አይደለም፣ የድንበር ጦርነት ብቻ አይደለም፣ የመረጃም ጦርነት ነው የነበረው። እንደውም ከድንበሩ ጦርነት በላይ ስኬታማ ስራ የሰራው በመረጃው ጦርነት ነው። የድንበሩ ጦርነት ቆሟል ለረጅም ዓመታት እና ግን የመረጃው ጦርነት በጣም ቀላል የማይባል ነው። እንደውም ደግሞ ለሚቀጥለው ትውልድም መሰረት የሚጥል ከመሆኑ አንጻር ለመረጃውም ጦርነት ለመልካሙ ጦርነት ሁላችንም ሴንሲቲቭ ሆነን መተባበር አለብን። የተዘጉ ያሉትን ሌሎች አማራጮች ሲመጡ እሱን አማራጮች መደገፍ መከተል፣ እንዲሁም ደግሞ ወደ ሳተላይት ማሳደግም ተገቢ ይመስለኛል። ሄሎ ጤና ይስጥልን። ሄሎ ሄሎ ደሱ ሰላም ሰላም ወንድሜ። ማይደብ ተዘግቷል ወይስ? ልዘጋ ስል ስደውል ነው እንግዲህ አንተ እንድስማ ብዬ ነው። አዎ ገበያ ስናገር ሰምቼው ነበር እና ከሱ ለመቀጠል እስኪ ልሞክር ብዬ ነው። እሺ እሺ። በመጀመሪያ ለሁሉም መሀል ሜዳ ተከታታይ ሰላም ማለት ፈልጋለሁ። ጠቅላላ ደግሞ ለኢትዮጵያና ለኤርትራ ህዝብ አሁን እንደምናየው ያለነው ትግሉ እየተካረረ ነው የሚሄደው ያለው። ማንም ሰው በሆነ ይሁን ነገራት መወናበድ የለበትም። አሁን እንደምንሰማው አይ ለሰላም ቁጭ ሊሉ ነው ኦሳንጆ ይሄን አለ እንትን አለ እየተባለ አንድ ሰው ሰላም ፈልጌ እስኪ ላነጋግር ሲባል አትምጣ ቤትን እንደጃፌ አትድረስ አይባልም። እሺ ምንድን ነው የፈለግከው ብለህ ማስተናገድ፣ እንዳመጣጡ ደግሞ አስተናግደህ ደግሞ ትሸኘዋለህ። ዶክተር አብይ ነው አስፈቅዶልኝ መቀሌ ሄድኩ ሲል መቀሌ ደርሼ እነሱ ደርሼ ላይ ልምጣ ሲል የሬዲኤትም እንኳን እየሄዱ እንኳን በዓለም ደረጃ የተወከለ ሰው እዛ ልሄድ ሲል አይከለከልም። ሄድ እሺ የሚሆነው ነው። መቀሌም የትግራይን ህዝብ አይተው ና ማለቱ ይቻላል። ግን የእሳቸው ወደዛ መሄዳቸው ምንድን ነው ያለው ነገሩን ለማየት ለመጠየቅ ኢንፎርሜሽን ለመሰብሰብ እንደ አባት ደግሞ ምን ይሻላል ለማለት ነው የሄዱት እንጂ የኢትዮጵያ መንግስት ከወያኔ ጋር ቁጭ ብዬ እደራደራለሁ ከወያኔ ጋር ተስማምቻለሁ የሚል ነገር የለም። ግን አንዳንድ ነገር ማወቅ ያለብን ነገር አለ። ዲፕሎማሲ ያው መጀመሪያ እንዳልከው ሁሉም ነገር አዘጋው እሺ ትላለህ፣ ግን የምታስቀምጠው ፕሪኮንዲሽን ወይ ደግሞ ቅድመ ኩነት አለ። ትላንትና የተባበሩት መንግስታት ስብሰባ ላይ እንዳየነው ያበሩና ያላበሩትን ያው ተለይቷል፣ አውቀናቸዋል። ሁልጊዜም 11ኛ 12ኛ ጊዜ ስብሰባ ነው ይሄ። ስለዚህ ምን የሚሉት የነበሩት ካልከኝ ያለ ቅድመ ሁኔታ ያለ ፕሪኮንዲሽን ተኩስ ይቁምና የሰላም ንግግር ይደረግ ነው የሚሉት። ስለዚህ ምን ማለት ነው? ከሚሴ ቁጭ አስደርገህ ወያኔን አንተ ከእሱ ጋር ልትደራደር እሱን ለማጠናከር በኢንፎርሜሽኑም በሁሉም ነገር ጊዜ ለመስጠትና ጊዜ ለመብላት መሆኑ የታወቀ ነገር ነው። ስለዚህ የኢትዮጵያ መንግስትም ያስቀመጠው ፕሪኮንዲሽን ሂድ አትበለው እንደሚሄድ አድርገው አይነት ነው ነገሩ። ግን ምንድን ነው ያው አስተያየታቸው መሳሪያውን ያውርድ፣ ከዚህ ከወረረው ክልል ይውጣ፣ ከዛ በኋላ መሳሪያውን ከወረደ ከክልሉ ከወጣ እሺ ለሁላችን የሚዳኘን ህግ አለ። በህጋችን ደግሞ ኃጢአት ካለ በኃጢአታችን እንጠየቃለን ማለት ነው። ያው ድሮም የተባለው እኮ በህግ ስለምትጠየቁ ህግ ላይ ቅረቡ ነው የተባለው፣ ሌላ አልተባሉም። ዶክተር አብይ ነው በደለኛ፣ እነሱ ናቸው በደለኛ፣ የኢትዮጵያ መንግስት ነው በደለኛ፣ ወያኔ ነው በደለኛ፣ ህግ ላይ ቆመን በህግ እንነጋገር ከተባለ ህግ የሚፈርደው ያዋጣናል ማለት ነው። መጀመሪያ ጥያቄ ምስን የነበር ሌላ ምንም አልነበርም። በህግ ተጠያቂ ሰዎች አሉ፣ አስረክቧቸው። መጥሪያ ወጥቷል፣ አስረክቧቸው ነው ስለተባለ ማንም ሰው በዚህ እንደ መጀመሪያ እንዳለው ዝም ብሎ ሰውን ለማወናበድ ብለው የኢትዮጵያ መንግስት የሰላም ድርድሩን ተቀብሎታል ምናምን ምናምን የሚባል ነገር ሰውን ለማስደንገጥ ወይ ደግሞ ሰውን ደግሞ ለማወናበድ ስለሆነ ማንም ሰው በዚህ እንትን መደናገር የለበትም፣ መታለል የለበትም። ጦርነት ጦርነት ነው። የአንድ ሳምንት የሁለት ሳምንት ጊዜ የሚወሰን አይደለም። ማንም ሰው ማወቅ ያለበት ወታደር ከሆነ የሚያውቅ ከሆነ እንደ ሰው እነዚህ በሁለት ክንፍ ያለውን ቦታ ትተው ዝም ብለው እየተሽለኮለኩ አሁን እኮ ልክ እንደ ደፈጣ ተዋጊ በየሸንተረሩ በየገደሉ እዚህ ደረስን ማለት ይቻላል። የደፈጣ ተዋጊ የሆነ ልክ እንደ ኦነግ ሸኔ ወለጋ ውስጥ እንደሚያደርገው ከእነሱ ጋር ተደባልቀው ነው የሚንቀሳቀሱት ያሉት። ስለዚህ ሰው ግን ምን ይመስለዋል? በቃ በመደዳው እነሱ በተርታው እየገፉ
የሚመጡ ይመስለዋል ሰው ግን እንደሱ አይደለም ያለው በየስርቻው በየሸለቆው እየተሽለቆለቁ ግን እዚህ ደረሰን እዚህ ብሎ 5 ሰው 20 ሰው 100 ሰው ታይተው ወደ ሐላ ነው ወደፊት ሲሉ አዲስ አበባ ደረሱ አዲስ አበባ ጠቅ ደረሱ ሊባል አይቻልም ከዚህ በፊት እኮ አዲስ አበባ ዙሪያ ስንት ነገር ይደረግ ነበር ግን ተደረገ ማለት አይደለም መንግስቱን ወይ ከተማ ያለው እንትን ቀየሩት ማለት አይደለም ጎንደር ቁጭ ብሎ ባህር ዳር ቁጭ ብሎ ይያለ ሰመራ ምናምን ሁሉ ባንድ ላይ ያለሱ ባንድ ወዝ በመስል ነገር ስለገባ የገባ አይምሰልን አንደናገጥ ሚሊታሪ ሳይንስ ነው ሳይንስ ስለሆነ ደግሞ በችኩልነት በእኛ ሜዲያ የሚናገረው አጣ ያደረሱ ማጀት ያደረሱ እዚያ ታዩ እዚህ ታዩ የሚባል አነጋገር ብዙ የሚፈይደው ነገር የለም አምስት ሰው ሸልኮ ሊታዩ ይችላሉ ደብረ ብርሃምን አምስት ሰው ሊታዩ እና ወደ ሰማይ ተኩሰው በሆነ ወንዙን አምልጠው ሊወጡ ሊመለሱ ይችላሉ ዋናው ነገር ግን ስሩ አልተነቃነቀም እንኳን ሊነቃነቅ ነው ገና ከሀይሉ ጋር ሀይሉን አላንቀሳቀሰው መንግስት እስካሁን ድረስ የመጨረሻውን ግብ ግን እንደማይመለሱ የመጨረሻ መጥፋታቸው መሆኑን ማንም ሰው መገንዘብ አለበት አሁን በሶሻል ሚዲያ የሚደረገው አድን ደግሞ እየተመለከትን ነው እያየነው ነው ተሰሚነት ያላቸው ሚዲያዎችን እያደኑ እየዘጉ ነው ጦርነቱ ከማን ጋር ነው ካልከኝ ከውስጥ ጋር ነው አሁን እኮ ጎራ ለይተናል ማለት ነው ጎራ ስለተለየ አለምም አውቆታል አፍሪካም ከኛ ጋር ሆኖ ሁሉን ነገር እየታዘበው ነው አስተያየታቸውን በትዊተርም ሲገልጹ ብዙ አፍሪካውያን እያየን ነው ጦርነቱ የአፍሪካ ነፃ የምትወጣበት እና አፍሪካ ከነዚህ ደመጣጮች ከሆኑ የዌስተርን ካንትሪ ከነሱ የምንላቀቅበት እትብታቸው የሚቆረጥበት ቱቦ የሚቆረጥበት ጊዜ ስለሆነ የአፍሪካና የዌስተርን ጦርነት ነው ከኛ በእኛ እኮ አይቆምም አሁን ይሄ ጦርነት በእኛ አይቆምም ይንቀጥላል አሁን እንደምናየው በዌስት አፍሪካ ብዙ እንቅስቃሴ በዩጋንዳ በኬንያ በምን ብናየው አፍሪካ እየተናወጠች ነው ያለችው ስለዚህ የለውጥ ጊዜ ስለሆነ ልክ እንደ ቮልካኖ ኤርትኩዌክ የሚያደርገው እንቅስቃሴ ላይ ነን ያለ ነው እና ማንም ሰው ኢትዮጵያዊ ኤርትራዊ እጅጌውን ሰብስቦ መቀነቱን አጥብቆ በትኩረት ይሄ ዝም ብሎ አልባሌ ነገር በየሚዲያ መጥቶ የሚያወሩ ሰዎች ብዙም ገንቢ አይደሉም አሁን አስተያየት የለም ጥያቄ የለም የታዘዝከውን ማድረግ ብቻ ነው በዚህ ዳብል ኤጀንት መጫወት የሚፈልጉ ሰዎች አሉ ታዋቂነት በዚህ ግርግር ውስጥ በአንድ ወገን ፖዘቲቭ ሮል ወይ ደግሞ አውንታዊ ተራ እያሳዩ በአንድ ወገን ደግሞ ስማቸውን ማሳደግ የሚፈልጉ ሰዎችም እያየን ነው እኛ ስለዚህ ይሄ አያስፈልገንም የሚያስፈልገን ጠላትን መድፋት ብቻ ነው ከዛ በኋላ ስለዝና ምናምን የሚሆነው ጊዜ አለህ እድሜ አለህ ጊዜ ከሀገር ሁሉም ነገር ከሀገር በኋላ ነው በሀገር ብቻ ሀገር ስትኖር ነው አንተ ደግሞ የምታምረው እና የምታሸበርቀው ስለዚህ በዚህ ፕሮፓጋንዳ እኛ እንትን አንበል ዝም ብለን አንጨናነቅ ፌልቲማን ይምጣ ይመለስ እኛ ሊቢያ አይደለንም እኛ ሶሪያ አይደለንም እኛ ጠንቅቀን እናውቃቸዋለን አሁን ግብግቡ የአፍሪካና የዌስተርኖች ጥቅማቸው ከዚህ አካባቢ ተነቅለው የሚወጡበትና እኛ ደግሞ በመረጥነው መንገድ የምንሄድበት ስለሆነ አይዟችሁ ሁላችን በአንድ ላይ ተሳስረን ወደ ድል ደግሞ እንመርሻለን ዝም ብለን የምናያቸው ነገር አይደለም እስከ መጨረሻው የመጣ ይምጣ እስከ መጨረሻው እንገፋለን ለማለት ነው ፈልገው ስለዚህ ይህን እድል ስለሰጣኝ በጣም አመሰግናለሁ ሁሉም ሰው እንትን ይበል ቀጥ ይበል ለምለው ሌላ የምለው ነገር የለም Thank you so much, Batam. Okay, ciao. Merci. Hello, Girmish. Live morning, how can I work in the US? I just see internet, YouTube, magnet, and chalpo. And the private are going now. Yes, sir. Yeah, YouTube, let me stick out here. I think I'm not in the Zaragallo. ለዛ ይመስለኛል ያላየው ዩቲዩብ ነው የምትለኝ ኦኬ ላይቭ ላይ ነኝ አሁን ኦኬ ላሳ ምንም ችግር የለም ግርምሽ እሺ ተከራለና ዩቲዩብ ሰርች ኢንጂን ላይ የለም ነው ማለት አይ ሆፕ አሁን የዘጉት አይመስለኝም እስካሁን ያያየን ስለሆነ ነው ዩቲዩብ ሰርች ኢንጂን ላይ ስቲል ቼክ ላረገ ዘግተውት እንዳያመጭ
ኦስቴ እዚህ ያላችሁ ወጣ ብላችሁ ሰርች ኢንጂን ላይ ለማግኘት ሞክሩ። አሁን የደወለው ወንድማችን ከሲያትል ለመግባት አልቻልኩም፣ ሰርች ኢንጂን ላይ ያገኘው አይደለም ነው የሚለኝ። ዲዛይን ችግር ምናልባት በኔ በኩል የምታይ ነገር የለም። ምናልባት ቪዚቢሊቲ ሊቀንሱ ይችላሉ፣ ልክ ቪዚቢሊቲ ሊቀንሱ ይችላሉ፣ አንዳንድ ፊቸር ሊቀንሱ ይችላሉ። አሁን ምናልባት ልክ እንደ መዶሻ ያሉ ፊቸሮችን አንዳንድ ሚስ ቢሄቭ ሊያደርግ ይችላል። ግርምሽ እንደምለው ግን ምናልባት ከሰርች ኢንጂን ጋር በተያያዘ ችግር በእኔ በኩል እየታየ አይደለም። ምናልባት ሰብስክራይብ አድርጎ አንሰብስክራይብ አድርጎ ቤሊቦን እዛ አለ አይደል? ኦያ አንሰብስክራይብ አድርጎ መልሶ ሰብስክራይብ ማድረግ ችግሩ ሊፈታ ይችላል። በዛ መልኩ ይሁን ብዬ አስባለሁ። እንግዲህ ለዚህ የመረጃ ሰዓት ይህን ያልከተዋየን ይበቃናል። ጥሩ ጥሩ ሀሳቦችን የሰጣችሁ ሼር ላይክ ያደረጋችሁ፣ እንዲሁም ደግሞ በተከፈተው ጎፈንድሚ መሀል ሜዳን ወደ ሳተላይት ለማሳደግ የምንጀምረውን ጥረት የደገፋችሁትን፣ እንዲሁም ደግሞ በሱፐርቻትም ድጋፍ ያደረጋችሁትን፣ እንዲሁም ደግሞ በዜል በካሻፕም አገር ቤት ደግሞ ባሉት በተለጠፉት ባንኮች ድጋፍ ማድረግ የጀመራችሁትን ከልብ አመሰግናለሁ። ኤቢ ታንክ ሶ ማች። አይ ቲንክ አለ ለግርምሽ ነው ያልታየው ማለት ነው። እንግዲህ እሱም አንድ ጥሩ ነገር ነው። ከልብ አመሰግናለሁ። ቀን ላይ በሚኖረን ውይይት ሰፊ ጊዜ ኖሮ እንወያያለን ብዬ ተስፋ አደርጋለሁ። አሁን የነበረን የመረጃ ፕሮግራም በዚህ ይጠናቀቃል። እግዚአብሔር ኢትዮጵያና ኤርትራን ይባርክ። ድል ለመከላከያ ሰራዊታችን፣ ሞት ለህወሓት ወያኔና ለደጋፊዎቹ። መልካም ጊዜ።